ማሮ በዩኒቨርሲቲ የሚማሩ ሰላም ሰላም እንደናችሁ ሁሉ ሰላም ሁሉ ሸጋ እኔ ደህና ነኝ እንደናችሁ አዲዎች እናየው እንሰማው እንደናችሁ ወልቂጤ ዩኒቨርሲቲ ይመራልና ማስተዋወቂያ አውጥቷል። ሁሉም ሰው ማመልከት ይችላል። ሁሉም ሰው በሙያው የሰለጠናችሁት ሲቪል ኢንጂነሪንግ፣ ኤሌክትሪካል ኢንጂነሪንግ፣ ሜዲካል ላብራቶሪ ሰርቪስ፣ ሜዲካል ራዲዮሎጂ፣ ነርስ፣ ፋርማሲስት፣ ሳይኮሎጂ ላይ የተመረቃችሁት ማካት ሲያውጥቷል። ስለዚህ የምስገባ ቀናት ይህ ማስተዋወቂያ በአዲስ ዘመን ጋዜጣ ከወጣበት ቀን ጀምሮ ባለው 10 ተከታታይ ቀናት ቶሎ አፍላይ አድርጉ፣ ማመልከት ትችላላችሁ። ኤክስተርናል ቫካንሲ አናውንስ አድርጓል፣ ማመልከት ትችላላችሁ። እዚህ ጋር ስክሪን ላይ በጣም ጥርት ብሎ ስለሚታይ እዚህ ሊንኩን አስቀምጣለሁ ዴድላይን ጭምር አለ፣ ውጤት ጭምር ከ3.25 ከዛ በላይ ይላል። ሴቶች ደግሞ 3 ወንዶች ሲሆን 3.25 ወንዶች፣ ሴቶች አካል ጉዳተኞች 2.75 ከዛ በላይ ያመጡት መወዳደር ይችላሉ ይላል። ስለዚህ ቶሎ አፍላይ አድርጉ። ስልክ ቁጥር 01 1884 4830 ወይም ዲረገጽ ላይ በዚህ ዲረገጽ ላይ ኮሚኒኬት ማድረግ ትችላላችሁ ይላል። ያው በአካል ሄዳችሁ ነው የምትመዘገቡት፣ በአካል ሄዳችሁ ነው አፍላይ የምታደርጉት።